بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته ندمنا الله تشولين دي وندموش الله شلين ኢንሻላህ በዛሬው ፕሮግራሚ እንግዲህ ፈضኢሉ የሰደቃን ምንነት እንዲሁም ትሩፋትን በተመለከተ የተለያዩ ትምህርቶችን ይዤላቸው ቀርብ ያለው ማለት ነው ሰደቃ እንግዲህ ሁላችንም እንደምናውቀው በኢስላም ትልቅ ደረጃ አለው አላህ ስብሓንሁ ገበያዎችን ከምንገበይባቸው ታላላቅ የጽድቅ ተግባራት መካከል አንዱ ሰደቃ እንደሆነ እንግዲህ በተለያዩ የቁርአን ምቅራፎች በነቢያዊ ሐዲሶች የስራውን ታላቅነት በሚጋባ የተብራራበት ሁኔታ ነው ያለው ማለት ነው እንግዲህ ሁላችንም ሰደቃን በደንብ ተረድተን አውቀን ትልቅ የስኬት ምንጭና ነገ በአኼራ ደስታን የምንጎናጸፍበት ተግባር መሆኑን አውቀን ሁሌም ልንሳተፍ ይገባል ማለት ነው ሰደቃ ሰደቃ ትልቅ ትልቅ የጽድቅ ተግባር ነው ሐቂቃ በጥሩ ንያ መተግበር ከተቻለ ማለት ነው ብዙዎቻችን ተለያዩ ገንዘቦችን ልናገኝ እንችላለን ነገር ግን አብዛኛዎቻችን ገንዘብ በቤተሰብ በኩል ተልኮ ምን እንደሚሰራበት አናውቅም ሐቂቃ ብዙዎቻችን እንዲያውም ወደ ሀገር ቤት ስንመጣ የልፋታችንን ውጤት የማናገኝበት እድል እንዳለ ነው በብዙ መልኩ እየተረዳን ያለንና ዛሬ ላይ ግን ለአኼራችን መሸመት የምንችልባቸው ብዙ የኸይር ስራዎች አሉ በተለይ በተለይ ቋሚ ሰደቀተን ጃሪያ የሆኑ ስራዎች ላይ መሳተፍ ደግሞ ጥቅሙ እንዲሁ በቀላሉ የሚታይ ነገር አይደለም ዛሬ ላይ ለግላዊ ፍላጎቶቻችን ተለያዩ ቁሳቁሶች ለአልባሳት እንዲሁም ሐታ ለኮስሞቲክስና ለተለያዩ መዋቢያ እቃዎች ብዙ ሽብሮች እናወጣለን ሐቂቃ ልብስን ጫማን ብንመለከት እንኳ በአመት አይገዛ እያልኩ አይደለም ያስፈልጋል ነገር ግን ምን ያክል ኢስራፍ እንደሚኖርበት በቀላሉ መገመት ይቻላል ማለት ነው አኼራችንን ለመግዛት ግን ብዙዎቻችን ወላ ስናመንታ ነው የሚታየውና በሰደቃ አኼራን መግዛት እንደሚቻል ሁላችንም መገንዘብ አለብን ነገ ሁሉም ሙስሊም በሰደቃ ጥላው ስር ነው የሚሆነው የሰደቃ ጥላው ያስጠልለዋል አላህ ስብሓንሁ ወተላ ለዛ ለባሪያ ሰደቃው ጥላ ከለላ እንዲሆንለት ስለሚያደርግ ማለት ነው እና ሰደቃ እጅግ በጣም ዘርፈ ብዙ ጥቅም አለው እንሻ አላህ በሁለት በሶስት ክፍል ዛሬ እንሻ ሁሉንም ለማቅረብ ሞክራለሁ በመጀመሪያው ክፍል እስኪ እንግዲህ የተወሰኑትን ከሰደቃ ጥቅሞች መካከል ለምሳሌ የመጀመሪያው አነሀ ትጥፊኡ ቦብ የአላህ ስብሓንሁ ወተዓላ ቁጣን ታጠፋለች ታበርዳለች ሰደቃ ማለት ነው ሰደቃ የሚሰጥ ሰው በሰደቃው የአላህን ስብሓነሁ ወተዓላ ቁጣ እንዲበርድለት ማድረግ ይችላል ማለት ነው ነቢዩ ለ ሰላቱ ወሰላም ሰናኢዑ ተቂዩን መሳሪዑ ሱዕ ወሰደቀቱ ሸሪ ወሰደቀቱ ሲሪ ጡጥፊኡ ቀضቡ ረብ ይላሉ ነቢዩ ለ ሰላቱ ወሰላም ምን ይላሉ ወሰናኢዑ ልማዕሩፍ ወሰደቀቱ ስሪ ቱጥፊኡ ቡ ረብ ይላሉ ነቢዩ ለ ሰላት ወሰላም በሓዲሳቸው በዚህ ረዘም ያለ ሓዲስ ውስጥ እንግዲህ ነብዩ ለ ሰላት ወሰላም ምን ይላሉ በሲር ወይም በሚስጢር የሚሰጥ ሰደቃ የአላህን ቁጣ ያበርዳል ይላሉ ሰደቃ እንግዲህ የአላህን ቁጣ የሚያበርድ ትልቅ ጸጋ ነው ምናልባትም አውቀን የሚሆን ሳናውቅ በዛሬው ዕለት ወይም በሕይወታችን በተለያዩ ቀናቶች አላህ ስብሓንሁ ወተዓላ ናስቀይመን ሊሆን ይችላል ስለዚህ ሰደቃዎች ይሄንን የአላህን ቁጣ የማብረድ ትልቅ ዓላም አላቸው ማለት ነው እንዲሁም ጥቅም አላቸው ሌላው ሁለተኛው የሰደቃ ጥቅም አነሃ ተምሑልከጢአ ሌላው ምንድነ የሰደቃ ሌላው ጥቅም ወንጀልን ታጥባለች ወንጀልን ታብሳለች ሰደቃ የተለያዩ ወንጀሎች ልንሰራ እንችላለን በሕይወታችን እያንዳንዳችን ወላሂ ከወንጀል ብዙ ምንጠበቅ አይደለንም በመላሳችን በእጃችን በይናችን በብዙ ነገራችን አላህን ስንወለጅን ነው ምንውለው በብዙ ነገራችን የሰው ልጅ ነንና ማለት ነው ኩሉ በእኔ አደም ጣ ብለዋል ነቢዩ ለ ሰላት ወሰላም የአደም ልጅ በሙሉ አጥፊ ነው ብለዋል ተሳሳች ነው ስላሉ በጣም ብዙ ወንጀሎችን የምንሰራ ብዙ ወንጀሎችን የምናጠፋለን አጠቃላይ በአሁን ሰዓትማ ስብሓናላህ ሐላሉም ሐራሙም የተደበላለቀበት ዘመን ላይ ነንና ወላ ከወንጀል ነፃነኝ ብሎ ማሰብ በጣም ይከብዳል ስለዚህ ከዚህም እንግዲህ ሰደቃ ትታደገናለች ማለት ነው ነቢዩ ዓለህ ሰላቱ ወሰላም ምንድን ነው የሚሉት ወሰደቀቱ ቱጥፊኡ ልከጢአ ከማ ቱጥፊኡ ልማኡ አናር ይላሉ ሰሒሑ ተርብ ላይ የተዘገበ ሐዲስ ነው ሰደቃ ወንጀልን ታብሳለች ልክ ውሃ እሳትን እንደምንታጠፋው ይላሉ አላሁ አክበር እንግዲህ ሰደቃ ይሄን ያክል ትልቅ ትልቅ አቅም አለው ብዙዎቻችን ብዙ ወንጀል ውስጥ ተዘፍቀን ያለነው ያለ ነው ወንጀሎቻችንን እንዴት እንደምናጥብ ግራ ገብቶን እምናለቅሳለን እስኪ በጥሩ ንያ አላህ ስብሓንሁ ወተዓላ ፊት ጥሩ ነገር እንድናገኝ አስበን ሰደቃ እንስጥ እንሻ አላህ ጋር እንድንታረቅ ለሰራነው ወንጀል አላህ ይቅር እንዲለን ሰደቃ መስጠት ይኖርብናል በተለያየ አጋጣሚ ማለት ነው ሰደቃ በተለያየ ፕሮግራም ብቻ ሲደረግም ሳይሆን በማንኛውም ሰዓት ሰደቃ መስጠት አለብን ለምን አንዲት ብር አንዲት ሳንቲም አትሆንም ስንንቀሳቀስ ምስኪኖች ስናይ መስጠት መስጊዶች አካባቢ ላይ ለኸይር ስራ ጥያቄ ሲቀርብ መርዳት ተገቢ ነው ሰደቃ በገንዘብ ብቻም አይደለም በተለያዩ ነገሮች ልብሳችንን በመስጠት ከምን በላው በማካፈል ተቸገረን በመርዳት አዛውንቶችን በመንከባከብ በተለያዩ በአቅማችን በገንዘባችን በጉልበታችን በእውቀታችን ራሱ ሰደቃ አለ እና ኢንሻ ሰደቃ ወንጀልን የማበስ ትልቅ አቅም አላት ማለት ነው ሌላው ሶስተኛው ሰደቃ አሁንም ከሁለተኛው ጋር ተያዥነት አለው አናሃ ዊቃየቱን ሚን

ነገ በአራ ሁላችንም ከባድ ሂሳብ አለብን ብሎም ጃሃንም የሚባል ትልቅ የእሳት መቀጫ ቦታ አለና ያንንም ማሰብ አለብን ሐቂቃ ከዚያ እሳት መጠበቂያ ከፈለግሽ አንዱ ሰደቃ ነው ሐቂቃ እኔ ሳይሆን ያልኩት ነቢዩ ለ ሰላት ወሰላም ነው ፈተቁናረ ወለው ቢሽቅ ተምረትን ይላሉ እሳትን ተጠበቁ በተምር ክፋይ እንኳ ቢሆን እንግዲህ በዚህ በትንሽ ነገር እንኳ ቢሆን ማለት ነው በጥሩ ንያ ትንሽ ነገር እንኳ ሰታችሁ ሰደቃ ከእሳት ተጠበቁ ይላሉ እንግዲህ ከተምር ክፍ እያነሰ የለም። ሰደቃ እንደማይናቅ ማለት ነው ከኛ የሚፈለገው ንያው ነው ኢኽላሱ ነው ሰው ሳናስቸግር ሳንመጻደቅ በደንብ አምነንበት ሰደቃውን መስጠቱ ትልቅ ጥቅም እንዳለው የሚያሳይ ነው ሌላው አራተኛው አን ልሙተሰዲቅ ፊ ዝል ሰደቀትህ የውም ልቅያማ ሌላው ሰደቃ የሚሰጥ ሰው በቅያማ ቀን ነገ በቃሚያ ቀን በሰደቃው ጥላ ነው የሚሆነው በሐዲስ መጥቷል ማለት ነው ኩሉ ምርኢን ፊ ሰደቀትህ ሐታ ዩቅዳ በይነናስ ይላሉ ነቢዩ ለይ ሰላት ወሰላም ነቢዩ ለ ሰላት ወሰላም እንግዲህ ምን ላሉ ሁሉም ሰዋሉ በሰደቃው ጥላ ነው ነገቤው መልቅያማ በዚያ አስፈሪቀን ፀሓይ በስንዝር ቀርባ ሁሉም በወንጀሉ ልክ በላብ ጠምቆ በላብ አንገቱ ስር ሰምጦ ባለበት ሰዓት አህሉ ሰደቃዎች የሰደቃ ሰዎች ደግሞ በሰደቃ ጥላቸው ስር ይሆናሉ አላህ ፍርድ እስከሚሰጥ ድረስ ይላሉ ነቢዩ ለ ሰላቱ ወሰላም ሰደቃ እንግዲህ ውጤቷ ከዱንያ ጀምሮ ዘው አኼራ ዘንድ ነው ረዥም ነው ጉልበቷ ከእኛ ብቻ የሚጠበቀው በጥሩ ንያ በጥሩ ኢክላስ ማበርከትና መስጠት ነው ማለት ነው እንሻ ሌላ ኢንሻአላህ አምስተኛው የሰደቃ ጥቅም እነ ፊ ሰደቀቲ ደዋኡ ልልአምራድ ልበደንየቲ ወልቀልቢያ በሰደቃ የተክለ ሰውነታችንን የአካላችንን በሽታዎችና የልብ በሽታዎችን ማከም እንችላለን በሰደቃ ሰደቃ ወላሂ ዘርፈ ብዙ ጥቅሞች ነው ያለው ጤና ጥተሽ ከሆነ ልብሽ ሁሌም የማይረጋጋ በሽተኛ ልብ ከሆነ የተሸከምሽው በሰደቃ ሐክሚው በሰደቃ ሕክምና አድርጊለት ይሄ ነብያዊ ምክር ነው ብዙ ጊዜ ልቦቻችን ችግር ካለባቸው ሁሌም እኛ በምንፈልገው ልክ ልቦቻችንን ማረጋጋትና ጤናማ ማድረግ ካልቻልን ሰደቃ ሊያክማቸው ይችላል እንዲሁም ሁሌም ሰውነታችን ጤና ከለለው አካላችን ሁሌም ጤናማነት የማይሰማው ከሆነ ኢንሻአላህ ሰደቃ እንስጥለት አላህ ያስተካክለዋል በሰደቃ ጤናን ማግኘት እንደሚቻል ከነቢዩ ለህ ሰላት ወሰላም የተላለፉ ምክሮች ስላሉ ማለት ነው ነቢዩ ለህ ሰላት ወሰላም ዳዋው መርዳኩም ቢሰደቃ ይላሉ በሽተኛችሁን በሰደቃ ህክምና ስጡት ብለው የተናገሯቸው ምክሮች አሉ እንደዚሁም ኢዛ አረድተ ተልይኑ ቀልበክ فأطعم المسكين وامسح على رأس اليتيم لالو رواه أحمد اه اهم من قديه آه تلك نبي عليه الصلاة والسلام مكرنو إمام أحمد اه ياورت اه حديثنو مالتنو قالوا به اندي الرقاق قال له قالوا به اندي لزب قالوا به اتقنا ما اندي هون كفلك مسكينو اتنا بلا صدق اصد ይላሉ እንደዚሁም የቲሞችን ተንከባከብ ራሳቸውን እንዳብሳቸው የሚል ምክር አለና ይሄ ሁሉ እንግዲህ ጤናማ የሆነ ሰውነት የምንፈልግ ከሆነ በአጠቃላይ ሁሉ ነገራችን ሰላምን እንዲጎናጸፍ የምንፈልግ ከሆነ ሰደቃን መስጠቱ ትልቅ ዋጋ አለው ማለት ነው እንሻ በሰደቃ ትልቅ እርካታን ማግኘት مجونا سف اه على مالتنا إن شاء الله بك في الهولت بروغرام اه ملي السلام عليكم ورحمة الله وبركاته